them. እነዚህ ነጮችን አገራቸው ብንሆን ፓስፖርቲዝም ብንመጣ ብንገባ ብንወጣ እንዲያከብሩ መከበር ከፈለጉ ነው አለበለዚያ ኢትዮጵያ ታላላችሁ አብታም ነች ቴክኖሎጂም እንደልብ እናስቀባለን ነፃ ካወጣናት በኋላ አይረጥቋትም እኔ እንጃ ዶክተር ተዘራ ይሄ አንዳንዶቻችሁ የሐረር ሰዎች ናችሁ አንዳንዶቻችሁ የጎጃም ጎንደር ሸዋ ሰንዳፋም ጭምር እነ ዶክተር በቀለ ቦንጋ አንድ ነጭ አይረጥጣትም ኢትዮጵያውያን ካላ ከበረ እንዳጫወትኳችሁ መጀመሪያ ኢትዮጵያን ማስከበር ራስን አስከብሮ ከዚያ ኢትዮጵያን ማበልጸግ ነው እኔ የምፈልገው በመወያዬ እንዳገለግላችሁ አንድ ኢትዮጵያዊ ልጅ ነኝና ፍቀዱልኝ ነው ምክንያቱም አስመስክሬያለሁ በእኔ በኩል አንድ ኢትዮጵያን የሚሳደብ ሰው ናሳ ውስጥ የለም አንዴ ያከብራል ኢትዮጵያዊን ያከብራል ስለዚህ አይዟችሁ እዚህ አንገታችንን ደፍተን አንሄድም በፍጥነት እና እንለምናችሁ ምንድነው ይሄንን ቶፕ ሲክሬት የተባለውን ጉዳይ እዚ ትንሽ በደም ባይታይ መሰለኝ it is colonialism by consensus among the white people that's what it is that's why ethiopia is in trouble that's why africa is in trouble that's why everywhere you go there is chaos hunger starvation disease deadly disease ethiopia ውሸት ነው ደሃ አይደለች እኔ አንገቴን ሰጣለሁ